ደውለ ገዳይ ገዳይ ጉዳይ ጉዳይ ሲሆን ሲሆን መልእክት መልእክት እንዳንተው እንዳንተው የለንም የለንም ኢሜል ኢሜል ቢጠበንም ቢጨንቀንም ተገቢ ተገቢ ባይሆንም ባይሆንም በኢንተርኔት ዘመን ደብዳቤ ጻፍንልህ። እንደምን መንግስት እኛ አለን በደህና ባመቻቸንልን የለውጥ ጎዳና የቀን ጅቦች ሲያልፉ ከቀን ጅቦች ጋር ለሞት ተሰልፈን ወያኔ ሌባ እያልን እየተገፋፋን ኪሳችን ተዘርፈን እኛ አለን በተድላ በቀን ሶስት ጊዜ ቁርስ፣ ምሳና እራት ስጋት ስንበላ ያንተ ደህንነት ነው እኛን የሚያስጨንቀን። ተደመሩ ብለህ የምታስጨፈልቀን ትዕግስት እያበዛ የምታሸማቅቀን ቀልድ ቁም ነገርህ አመት የሚያስቀን እንደምን አንተ በፍቅር ስብከትህ የምታቀልጠው ልብ ትዕግስትህ ረቂቅ ቁርጠኝነትህ ግልብ ከንብ መንጋ ወጥተህ የማትናደፍ ንብ ጧት ማታ ማትሰለች ሰላም ፍቅር ብለህ ጸበኞችን መምከር ከልምጥ ምጦች ጋር ከምትለማመጥ ከአሸባሪዎች ጋር ከምትደራደር ለምን ቋይ አትቆርጥም? መቼም ደም ለጠማው ውሃ አይሰጥም። ጳጳሶች አልቅሰው ሼሆችን ባለብሰው ህዝብ አይገለፍጥም። አቦ አስፈጀህን የሚቀለጥሙንን ቀልጥሙ አያስቀልጥም። እንደምንህ አንተ እንደምንህ መንግስት እኛ አለን በደህና ባመቻቸህልን የለውጥ ጎዳና እየተጠቀምን እንደ ባህር እንቁ ሟች እየለቀምን አለንልህ ሰግተን አለን ለሞት ታጭተን። እንደምንህ አንተ ፍቅር ፍቅር እያልክ የምታስፈነክተን ትዕግስት እያበዛ የህዝብህን ትዕግስት የምትፈታተን ፍትህ ስንጠይቅህ መግለጫ የምትሰጠን አንጥረኛን ለቀህ እኛን እንደ ብረት የምታስቀጠቅጠን አንተ እንደምን አለ እኛ አለን ያላድሎም አንድ ሰው ሲከበን ሺህ በመንጋው ሞቶ ሺህ በመንጋው ቆስሎ አለን ተደምረን በሰጠህን እድል ኢትዮጵያን አፍቅረን የማይመጣን ፍትህ የማይመጣን ሰላም የማይትመጣን ለውጥ በአንድ ላይ ቀጥረን ይመጣሉ እያለን እንጠብቃለን። አንተ ግን እንዴት ነህ? አንተ ደህና ከሆንክ እኛ ስንሰጋለን። እንደምንህ አንተ እንደምንህ መንግስት እኛ አለን በደህና ባመቻቸህልን የለውጥ ጎዳና እየተሰባበርን ሰበር በሚል ዜና በዘር በዘር ሆነን እየተደራጀን የማይተገበር ህግ እያዘጋጀን መንገድ ሲዘጋብን እግረ መንገዳችን ህግ ጋር ተላልፈን ከደብዳቢ ጋር ደብዳቤ እስክንልክ በደማችን ጽፈን እየተደበደብን እኛ አለን በተድላ እንደምንህልን እንደምንህልን ካልንህስ በኋላ እኛ አለን በድሎት ከገዳያችን ጋር ቀብር ስናስፈጽም ስንኖር ኢትዮጵያዊ ስንሞት ምን እንደሆን ባናረጋግጥም እኛ የምንልህ ጥላቻ የጠማው ፍቅር ቢግቱት ጥሙ ከቶ አይቆርጥም። አቦ አስፈጀህን የሚቀለጥሙንን ቀልጥም ወይ አስቀልጥም። እንደምነህ መንግስት እንደምነህ አንተ እኛ አለን በስጋት አንተን ስንነቅፍ አንተኑ ስንደግፍ ባይቀርልን እንኳን ይቀራል ያልነው ግፍ አለን ተደምረን አለን ተደናብረን ሀገር ክንፍ አውጥታ መብረር እንድትችል እግራችንን ሰብረን አንዲት ኢትዮጵያን ትንሣኤዋን ልናይ ነፍሳችን ገብረን አለን ስናነክስ አለን ስናለቅስ መኖር እያማረን። እናም የምንልህ ለውጥ ነውጥ ይዞ ከመጣ በኋላ ጥላቻ እንደ ጥላ ብለን ነበር ያልፋል። ነገር ግን እያደር ጭራሹም ይገዝፋል። እርግጥ ነው እውነት ነው ካምናና ካቻምና ስናነጻጽረው በግፍና በገፍ ግፈኛ ያሰረው ብዙ ሰው ተፈቷል። ኢትዮጵያ የሚለው ስም ሺ ጊዜ ተጠርቷል። በጥቂቱም ቢሆን ተቀርፏል ጭቆና የማይሆነው ሳይሆን የሆነው ሆነና ለውጥ ነውጥ ሆኖ ከመጣ በኋላ ስጋት ተባብሷል። የምናውቀው አይጥ ያንበሳ ለምድ ለብሷል። ሀገር ሀገር ቢሉም ዘረኝነት ነግሷል። በስቷል ማፈናቀል በስቷል የመንጋ ፍርድ ተበራክቷል በቀል። ይቻላል ቀላል ነው በጠራራ ፀሐይ ሰው በድንጋይ መውገር ሰው ዘቅዝቆ መስቀል። የለም ማስታራቂ የለም ማስታራቂ የለንም ይቅርባይ። ዛሬም ሰው ይሞታል በቀን በአደባባይ ዛሬም ቁጭት አለ በነጠላ ጫፍ ላይ። አገገምን ስንል አገገምን ስንል አልተገላገልንም ህመሙ መርቅዟል። በሷ አትብሉ ብሎ አበበም አውግዟል። ጫላ ጩቤ ጥሎ ስናይፐሩን ይዟል። እኛ የምንልህ በተገዳዮች ፊት ገዳይን ካስታመሙ በተበዳዮች ላይ በዳይን ከሾሙ ምንድን ነው ይቅርታ? ምንድን ነው ምህረት? የመደመር ሀሳብ ምንድን ነው ትርጉሙ? ምንድን ነው እዚዛ ሰው የሚፈናቀለው? ምንድን ነው እዛዚህ ሰው የሚገደለው? ምንድን ነው ጸጥታው? ምንድን ነው ውካታው? ምን አይነት ጽድቅ ነው ቀኝ ጉንጭን መስጠት ግራ ለሚመታው? ፍቅር ለማይገባው ስለ ፍቅር ብሎ መታገስ ምንድን ነው? ግራ ጉንጭን ላለ ግንባር ቀደሙ መልስ ግንባሩን ማለት ነው እውነታችንን ነው። እንደምነህ መንግስት እኛ አለን በደህና ባመቻቸህልን የፍቅር ጎዳና ሞት እየደገስን
ተገነቡ ሲባል እየፈራረሰን ተደመረን ስንል እየተቀነሰን እየተጓተተን በዘር ጂኒ ጃንካ ዛሬ ያለን በስጋት ነገ የሚሆነውን ዋቀዩ ሲበካ ያ የምንልህ ከካቻምና በፊት የነበረን ገዢ ካቻምናን ወቀሰ አምና ስልጣን ያዝን የካቻምናዎችን ደም ያፈሰሰን ዘንድሮ በብልሃት ስልጣን ሀካድርገን ዙፋኑን ወረሰን ሰይጣኑ ሳይጠፋ ስልጣኑን ቢይዙት መጭኛን ፈወሰን ደም የጠማው ወንበር በመደመር ማግስት ደምብሮ ጨረሰን እኛ የምንልህ በፍቅር ሲጠመቅ አለቅም ያለውን ጸብ መጥመቅ ያዋጣል አንዳንዴ ማጋንን ታጋኑንቱን ስቦ ባጋንንት ይወጣል እንደምን አንተ ስልጣንህ እንዴት ነው ፍቅርና ምረትህ በርግጥም ጥሩ ነው ግን ደግሞ ሲበዛ ይመራል አይደለም ተገቢ እንኳንስ ያገርገሽ ግፍን ለሚያበዛ አይራራም ረቢ እናም የምንልህ ተገነባን ስንል የሚነደን ጦሎ ተደመረን ስንል የሚያጎድለን ጎድሎ አልጠግብ ላላካል እንባ ደማችንን ላባችንን መጥቶ ለሱ ሰላም ሲባል ህዝቡና በጣጥጦ ለመኖር ለሚጥር ሀገሩን በታትኖ ሆዱን ለሚያሰፋ ጥላቻን በትኖ ፍርድ ካልተሰጠው ምህረት ምንድነው ይቅርታስ ምንድነው የመደመር ሐሳብ ትርጉሙስ ምንድነው እናም የምንልህ እሾም በሾህ እንጂ በሽሩሩ አይወጣም ፍቅር ያልገባውን በሚገባው ቋንቋ ለምን አትቀጣም ከእንግዲህ በኋላ የጨለመበት ህዝብ ፀሐይ ለሰረቀው ሻማ አያዋጣም አሸባሪው የህዋት ኃይሎች ለጥቂት ቀናት በቆዩባቸው የወረባቦ አካባቢዎች ከ24 በላይ ንጹሃን ዜጎችን